ሰላም እንዴት ናችሁ ውድ የኬቤኪ ቤተሰቦች ዛሬ ደግሞ በአዲስ ትምህርት መጥቻለሁ የዛሬ ትምህርታችን ስለ ድረግ ኤክስክሪሽን ይሆናል ማለት ነው እንግዲህ ስለ ፋርማኮካይኔቲክስ እያየን ነው በተከታታይ ፋርማኮካይኔቲክስ ምንድነው ብለናል ፋርማኮካይኔቲክስ is the study of drug absorption drug distribution drug metabolism and drug excretion ብለናል ስለዚህ ዛሬ የምናየው የመጨረሻውን ከፋርማኮካይኔቲክስ ውስጥ ምንድነው ድረግ ኤክስክሪሽን የሚለውን አብረን እናያለን ማለት ነው በመጀመሪያ ጊዜ ለዚህ ቻናል አዲስ የሆናችሁ ሰዎች የሰብስክራይብ በተኗን በመጫን የደውል ምልክቷን ከነካችሁ በኋላ ኦል የሚለው ላይ ማድረጋችሁን አትርሱ ምክንያቱም በተለያየ ጊዜ የምለቃቸው ቪዲዮዎች በቀላሉ ይደርሳችኋል ማለት ነው በተረፈ ደግሞ በስክሪኑ ላይ በላይኛው በቀኝ በኩል የአይ ምልክት አለች እሷን በመንካት ፕሌሊስቶቹን ልታገኙ ትችላላችሁ ማለት ነው እኔ የምለቃቸውን ቪዲዮዎች እዛ ላይ መከታተል ዘበዛ በኩል ገብታችሁ ያመለጣችሁን ቪዲዮዎች መከታተል ትችላላችሁ ማለት ነው እንግዲህ ዛሬ በቀጥታ ወደ ትምህርታችን ስንገባ ኤክስክሪሽን ድረግ ኤክስክሪሽን የሚለውን እናያለን excretion is defined as the process whereby drugs or metabolites are irreversibly transferred from internal to external environment through renal or non-renal routes እንግዲህ ኤክስክሪሽን ስንል ምን ማለታችን ነው አንድ መድኃኒት ወይ ደግሞ ሜታቦላይትስ ማለት እንግዲህ ምንድነው ከዚህ በፊትም እንዳየን ሜታቦላይትስ is the end product of metabolism ነው መጨረሻ ላይ ሜታቦላይዝድ ሆኖ መጨረሻ ላይ የምናገኘው ምን እንለዋለን ሜታቦላይትስ እንላለን ብለናል እንግዲህ irreversibly ላይመለስ ከኢንተርናል ኢንቫይሮንመንት ወደ ኤክስተርናል ኢንቫይሮንመንት ሙቭ የሚያደርግበትን ሂደት ምን እንለዋለን ማለት ነው ድረግ ኤክስክሪሽን እንላለን ማለት ነው excretion along with metabolism and the tissue redistribution is important in determining both the duration of drug action and the rate of drug elimination እንግዲህ ይሄንን ሜታቦሊዝማችን ፋስት ሜታቦሊዝም ካለ ፋስት ኤክስክሪሽን ይኖራል ማለት ነው ስሎ ሜታቦሊዝም አለ ማለት ምንድነው ስሎ ኤክስክሪሽን ይኖራል ማለት ነው በቀላሉ ከሰውነታችን መድኃኒት በቀላሉ ቶሎ አይወጣም ማለት ነው ምክንያቱም ሜታቦሊዝም ስሎ ከሆነ እንደዛው ሜታቦሊዝም ፋስት ከሆነ ኤክስክሪሽኑ ምንድነው የሚሆነው ፋስት ኤክስክሪሽን ይኖራል ማለት ነው ታይፕስ ኦፍ ኤክስክሪሽን እንግዲህ የተለያዩ ኤክስክሪሽን ታይፖች አሉ ከዛ ውስጥ ምንድናቸው ሬናል ኤክስክሪሽን እና ነን ሬናል ኤክስክሪሽን ብለን በሁለት እንከፍላለን ማለት ነው እንግዲህ ሬናል ኤክስክሪሽን ስንል እንግዲህ በኪድኒ ወይ ደግሞ በኩላሊት በኩል የሚወገድ አይነት ሲሆን ነን ሬናል ኤክስክሪሽን ምንላቸው ደግሞ የተለያዩ ሜካኒዝሞች አሉ ለምሳሌ በባይለሪ ኤክስክሪሽን በባይል በኩል pulmonary excretion ምንለው በሳምባችን በኩል ኤክስክሪት የሚሆነው salivary excretion ምንለው በምራቅ በኩል mammary excretion ስንል ደግሞ በብሬስት ሚልክ ኤክስክሪት የሚሆን እንደገና ስኪን ወይ ደግሞ dermal excretion በይሄ በስዊት መልክ ማለት ነው በላብ መልኩ ኤክስክሪት የሚሆን ነው እንደገና gastrointestinal excretion ምንለው በፊሲስ ወይ ደግሞ በሰገራ መልክ ኤክስክሪት የሚሆነው ነው ማለት ነው እንግዲህ እነዚህ ነን ሬናል ኤክስክሪሽን እንላቸዋለን ማለት ነው renal excretion drugs are eliminated from the body primarily by the kidney primarily መጀመሪያ ኦርጋን መድኃኒት ከሰውነታችን የሚወገድበት በምንድነው ማለት ነው በኪድኒ ወይ ደግሞ በኩላሊት ነው ማለት ነው the principal renal mechanisms that are involved in the excretion of drugs are glomerular filtration active tubular secretion active tubular reabsorption እንግዲህ principal renal mechanism እንግዲህ involved in the excretion of drug መድኃኒትን ኤክስክሪት ለማድረግ ኢንቮልቭ የሚያደርጉ ሜካኒዝሞች እነዚህ ሶስቱ ናቸው glomerular filtration አለ active tubular secretion ይኖራል active tubular reabsorption ይኖራል ማለት ነው አንድ በአንድም እናያቸዋለን እነሱን እንግዲህ መጀመሪያ ፊዚዮሎጂ ኦፍ ኔፍሮን ስናይ እንግዲህ ይሄ የኔፍሮን ስትራክቸር ነው እዚህ ጋር ግሎሜሩለስ የምንለው ወይ በንድል ኦፍ ካፒላሪ ናቸው እነዚህ ጋር እዚህ ማለት ነው እነዚህ ቀጣጭን የደም ቱቦዎች ናቸው እነዚህ ካፒላሪ የምንላቸው እነዚህ አንድ ላይ ምን ይፈጥራሉ ግሎሜሩለስ የሚለውን ይፈጥራሉ እንግዲህ ይሄኛው እንዲ ግሎሜሩለስን እንዲ አቅፎ የያዘው ምን ይባላል ባውማስ ካፕሱል ይባላል እንግዲህ የተለያየ አፈረንት አርቴሪዮልስ አሉ እነዚህ አፈረንት አርቴሪዮልስ በዚህ ምንድነው በዚህ በኩል ብለድ ምን ያደርጋል
ካፒላሪ ኢንተር ያደርጋል ከዛ ኢፈረንት አርተሪዮልስ አሉ በዚህ በኩል ደግሞ ምን ያደርጋል ማለት ነው ይወጣል ማለት ነው እዚህ ጋር ምንድነው እቺኛው የምንለው ፕሮክሲማል ኮንቮሉትድ ቲዩብል የምንለው ነው ከኔፍሮን ስትራክቸር ፕሮክሲማል ኮንቮሉትድ ቲዩብል የምንለው ነው እና አክቲቭ ሴክሬሽን የሚካሄድበት ቦታ ነው ማለት ነው ሜንሊ አክቲቭ ሴክሬሽን የሚካሄድበት ቦታ ፕሮክሲማል ኮንቮሉትድ ቲዩብል የምንለው ይሄ ቦታ ነው ማለት ነው እቺኛውን ፓርት ምንላት ያለን እቺ ዩ ሼፕ ምንድነው loop of Henle ምንላት ናት loop of Henle እንግዲህ ይሄ ዲሴንዲንግ ምንለው ነው ዲሴንዲንግ loop of Henle ወይ ደግሞ ዲሴንዲንግ ሊፕ ምንለው ነው ይሄ ወደ ላይ የሚመለሰው ምንለዋለን ascending loop of Henle ወይ ደግሞ ascending limb ምንለው ነው ማለት ነው እቺኛውን ፓርት ምንላታለን እቺኛው ፓርት distal convoluted tubules እንላለን ማለት ነው ይሄኛው ምንድነው ኮሌክቲንግ ዳክት ማለት ነው ኮሌክቲንግ ዳክት ብለን እንለዋለን ማለት ነው እንግዲህ መድኃኒት እዚህ ውስጥ ነው እዚህ ጋር የትኛውም ነገሮች ንጥረ ነገሮች ከሰውነታችን የሚወጡ ንጥረ ነገሮች ኬሚካሎች የተለያየ ድረጎች ምንድነው እዚህ ጋር ፊልተርድ ይሆናሉ ማለት ነው ፊልተርድ ይሆናሉ እዚህ ግሎሜሩለስ ውስጥ እንግዲህ ግሎሜሩለስ ውስጥ filtered የሚያደርጋቸው ፎርስ ምንድነው ፕሬሸር ሃይድሮስታቲክ ፕሬሸር ኦፍ ዘ ካፒላሪ ነው ማለት ነው ሃይድሮስታቲክ ፕሬሸር እዛ ጋር የሚፈጠረው ፕሬሸር ነው ማለት ነው ምንድነው ፊልተርድ እንዲሆን የሚያደርገው ማለት ነው መድኃኒት እዛ ጋር ወይ ደግሞ ኬሚካሎች ፊልተርድ እንዲሆኑ የሚያደርገው ማለት ነው ለምሳሌ ካርዲያክ አውትፑት ካለ ምንድነው እዚህ ጋር ግሎሜሩላር ፊልትሬሽኑ ምንድነው ይጨምራል ማለት ነው ግሎሜሩላር ፊልትሬሽኑ ይጨምራል ማለት ነው glomerular filtration እንግዲህ glomerular filtration ምንድነው the ultrastructure of the glomerular capillary wall is such that it permit high degree of fluid filtration while restricting the passage of compounds having relatively large molecular weight እንግዲህ ለብዙ ኬሚካሎች ወይ ደግሞ ፍሉይዶች ምንድነው permeable ሆኖ ሳለ glomerulus ግን እነዚህ large molecular weight ያላቸውን እንደ ፕሮቲን አይነቶችን ግን በቀላሉ ምን ያደርግም አያሳልፍም ማለት ነው በቀላሉ አያሳልፍም this selective filtration is important in that it prevents the filtration of plasma protein example albumin that are important for maintaining an osmotic gradient in the vasculature and thus plasma volume እንግዲህ ይሄ ሴሌክቲቪቲው ለምን ይጠቅማል ማለት ነው ግሎሜሩለስ ለምሳሌ ጠቃሚ ፕሮቲን ነው እነዚህ ፕላዝማ ፕሮቲን የሚባለው ፕሮቲን በቀላሉ ፊልተርድ ሆኖ ከሰውነታችንን ኤክስክሪት እንዳይሆን ይረዳናል ማለት ነው ምክንያቱም በግሎሜሩለስ ላርጅ ሞለኪውላር ዌይት ስላለው በቀላሉ ምን አይሆንም ፊልተርድ አይሆንም ስለዚህ ኤክስክሪት አይሆንም ማለት ነው ምክንያቱም ፕላዝማ ፕሮቲን በጣም ጠቃሚ የሆነ ፕሮቲን ነው ከሊቨር የሚመረት ሆኖ ምንድነው ኦስሞቲክ ግሬዲየንት ወይ ደግሞ ቫስኩሌቸር the plasma volume ሜንቴን ለማድረግ የሚጠቅመን ነው ምክንያቱም ለምሳሌ አንዳንድ ጊዜ በሆስፒታሎች ውስጥ የምናያቸው አንዳንድ ሰዎች እንግዲህ ሊቨር ዲዚዝ ያለባቸው ሰዎች በቂ የሆነ ፕላዝማ ፕሮቲን ስለማያመርቱ ሆዳቸው እንዲ ተወጥሮ ምናምን ነገር የምታዩት ነገር ምንድነው ማለት ነው ፍሉድ ምን ያደርጋል ማለት ነው ሙቭ ያደርጋል ማለት ነው ከቫስኩሌቸር ውስጥ ከቱቦ ከደም ስር ውስጥ ምንድነው ፍሉድ ኮንቴንቱ ምንድነው ወደ የተለያየ ቦዲ ኮምፓርትመንት ምን ያደርጋል ዝም ብሎ ሙቭ ያደርጋል በዛን ሰዓት ምን ሊሆን ይችላል ማለት ነው ያ ሰው አሳይተስ ሊሆን ይችላል ማለት ነው አሳይተስ አብዶሚናል ዲስቴንሽን ሊከሰት ይችላል ማለት ነው እንደዚህ አይነት ነገሮች ሊፈጠሩ ይችላሉ በጣም ወሳኝ የሆነ ፕሮቲን ነው ማለት ነው ይሄ ፕሮቲን ከሰውነታችን እንዳይወጣ ግሎሜሩለስ ምንድነው ፊልተርድ አለማድረጉ ለኛ ይጠቅመናል ማለት ነው ምክንያቱም ላርጅ ሞለኪውላር ዌይት ስላለው በቀላሉ በግሎሜሩለስ ፊልተርድ አይሆንም ማለት ነው several factors including molecular size charge and shape influences the glomerular filtration of large molecules ዲ የተለያየ ፋክተሮች አሉ ሳይዝን ስናይ እንግዲህ አሁን ላርጅ ሳይዝ ከሆነ በቀላሉ ፊልተርድ አይሆንም ብለናል ቻርጅ ለምሳሌ አንአዮናይዝድ እና አዮናይዝድ የሆኑ መድኃኒቶች እዚህ ጋር ብንወስድ ማለት ነው ምንድነው በቀላሉ አንአዮናይዝድ ሲሆኑ እና አዮናይዝድ ሲሆኑ የራሳቸው የሆነ ኢንፍሉዌንስ አላቸው ማለት ነው ፊልትሬሽን ላይ ማለት ነው as the ultrafiltrate is formed
any drug that is free in the plasma water that is not bound to the plasma protein or the formed element in the blood. Example, red blood cell will be filtered as a result of driving force provided by the cardiac pumping. እንግዲህ የተለያዩ በፍሪ ፎርም የሚገኝ ፍሪ ፎርም ኢን ፕላዝማ በፕላዝማ ውስጥ በፍሪ ፎርም የሚገኝ ወይ ደግሞ ኖት ባውንድ የሆነ ወይ ደግሞ አንባውንድ የሆነ የትኛውም ኬሚካል ወይ ደግሞ መድኃኒት በቀላሉ ፊልተርድ ይሆናል ማለት ነው። እንደገናም ደግሞ ኤሌመንት ኦፍ ዘ ብለድ ሬድ ብለድ ሴል ለምሳሌ ሬድ ብለድ ሴል will be filtered as a result of driving force provided by cardiac pumping ይህ በቀላሉ እነዚህ ምን ሊሆን ይችላል ማለት ነው ፊልተርድ ይሆናሉ ማለት ነው። ግን ባውንድ የሆነ ወይ ደግሞ ፕላዝማ ፕሮቲን ላይ ባውንድ የሆነ የኛውም ኬሚካል ወይ ደግሞ መድኃኒት ወደ ግሎሜሩለስ ምንድነው በግሎሜሩለስ ፊልተርድ አይሆንም ማለት ነው። ኦሬዲ ባውንድ ፎርም ነው የሚገኘው ማለት ነው። ፍሪ ፎርም ነው ማለት ነው ፊልተርድ ሊሆን የሚችለው። all unbound drug will be filtered as long as their molecular size, charge and shape are not excessively large. ሳይዛቸው ሼፓቸው ቻርጃቸው ማተር እስካላደረገ ድረስ አንባውንድ ያደረጉ መድኃኒቶች ምን ይሆናሉ ማለት ነው በግሎሜሩለስ ፊልተርድ ይሆናሉ ማለት ነው። active tubular secretion active tubular secretion it is transfer of material from peritubular capillary to renal tubules ወደ ሬናል ቲዩብልስ ምን ሲያደርግ ማለት ነው ትራንስፈር ሲያደርግ የተለያየ ማቴሪያሎች ኬሚካሎች ምን ሲያደርጉ ከፕሪቲቡላር ካፒለሪ ከሬናል ቲዩብል ውጪ ካሉ ካፒለሪዎች ወደ ሬናል ቲዩብልስ ምን ሲያደርግ ማለት ነው ትራንስፈር ሲያደርግ የትኛው ማቴሪያል ወይ ደግሞ ኬሚካል ምን እንላለን አክቲቭ ቲቡላር ሴክሬሽን እንላለን። The tubular secretion which is carried out at the level of the proximal tubule is an active process. Active process ነው more tubular ምንድን ብለናል ቅድም active tubular secretion more proximal tubules ላይ ነው የሚካሄደው ብለናል ቅድም። ይሄ active process ነው ማለት ነው ኢነርጂ የሚፈልግ ነው ማለት ነው። It is carrier mediated process which require energy for transportation of compounds against concentration gradient እንግዲህ against concentration gradient የሆነ የትኛውም ሙቭመንት ምንድነው የሚፈልገው ብለናል ወይ carrier protein ወይ ደግሞ ኢነርጂ ይፈልጋል ማለት ነው። ስለዚህ ይሄ active tubular secretion ምንድነው it is an active process። ለምሳሌ እዚህ ጋር ስናይ እነዚህ ኦርጋኒክ አናየን ትራንስፖርት እንግዲህ አክቲቭ ቲቡላር ሴክሬሽን በሁለት ከፍለን ልናይ እንችላለን። አክቲቭ ቲቡላር ሴክሬሽን በሁለት ከፍለን ልናይ እንችላለን። ኦርጋኒክ አናየን ትራንስፖርት እና ኦርጋኒክ ካታየን ትራንስፖርት ብለን በሁለት ከፍለን እናያለን ማለት ነው። ኦርጋኒክ አናየን ትራንስፖርት ስንል እነዚህ ምንድናቸው አሲዲክ ድረጎች ማለት ነው። ኦርጋኒክ ካታየን ትራንስፖርት ስንል ደግሞ እነዚህ ቤዚክ የሆኑ መድኃኒቶችን ማለት ነው። ለምሳሌ ኦርጋኒክ አናየን ትራንስፖርት ከምንላቸው ለምሳሌ ቤዚክ አሲዲክ ድረጎች አሴታዞላማይድ፣ ባይል ሳልት፣ ሃይድሮክሎሮቲያዛይድስ፣ ፍሮሳማይድ፣ ኢንዶሚታሲን፣ ፔኒሲሊን ጂ፣ ፕሮስታግላንዲን፣ ሳሊሳሊትስ እነዚህ እንግዲህ ኦርጋኒክ አናየን ትራንስፖርት ምንላቸው ናቸው። ኦርጋኒክ ካታየን ትራንስፖርት ከምንላቸው ደግሞ እነዚህ ቤዚክ የሆኑ መድኃኒቶች ላይክ አሴታይል ኮሊን፣ አትሮፒን፣ ሴሜቲዲን፣ ዶፓሚን፣ ኤፒኔፍሪን፣ ሞርፊን፣ ኒዮስቲግሚን፣ ኪዩኒን እነዚህ ናቸው ማለት ነው። አክቲቭ ቲቡላር ሪአብዞርቤሽን አክቲቭ ቲቡላር ሪአብዞርቤሽን እንግዲህ እዚህ ጋር ለምንድነው ሪአብዞርቤሽን ያልነው ለምንድነው መድኃኒት መጀመሪያ ምን ሆኗል አብዞርብ ሆኗል አብዞርብ ከሆነ በኋላ ምን ሆኗል ዲስትሪቢዩት አድርጓል ሜታቦላይዝድ አድርጓል ሜታቦላይዝድ ካደረገ በኋላ ነው ወደ በግሎሜሩለስ ፊልተርድ ሆኖ ወደ ኪድኒ ቲዩብልስ የገባው ማለት ነው። ስለዚህ ይሄ ወደ ኪድኒ ቲዩብልስ ከገባ በኋላ ለኤክስክሪሽን የተዘጋጀው የትኛውም ኬሚካል ንጥረ ነገር በዚህ ቲዩብል ውስጥ ያለው ኬሚካልስ ወይ ደግሞ ድራግስ እንደገና ነው አብዞርብ የሚሆነው። ስለዚህ ምንድነው እንደገና ሪ ነው ለዚህ ሪ አብዞርቤሽን የምንለው ምክንያቱም መጀመሪያ እዛ ጋር አብዞርብ ሆኗል እንደገና አሁን ሊወጣ ያለው ኬሚካል ወይ ድራግ ምንድነው ሪ አብዞርብድ ነው የሚሆነው። ስለዚህ አክቲቭ ቲቡላር ሪአብዞርቤሽን ነው የምንለው ማለት ነው። ሪአብዞርቤሽን ነው የሚባሉት። Tubular reabsorption is the process that moves filtrate
back into the bloodstream. filtered በግሎሜሩለስ filtered የሆነውን filtrate ወደ blood stream እንደገና መመለሱ ምን እንለዋለን? active tubular reabsorption እንላለን ማለት ነው። ምክንያቱም የተለያየ ጠቃሚ ንጥረ ነገሮች እንዳይወገዱ ሰውነታችን ራሱ ምንድነው ይሄንን ፕሮሰስ ያካሂዳል ማለት ነው። reabsorb ያደርጋቸዋል ማለት ነው። ኢምፖርታንት የሆኑ ኬሚካልስ እነሱን reabsorb ያደርጋል ማለት ነው። active tubular reabsorption is commonly seen with the endogenous substance or nutrients that the body needs to conserve ለምሳሌ እንደ ኤሌክትሮላይቶች ግሉኮስ ቪታሚንስ እነዚህ በጣም ለሰውነታችን ወሳኝ የሆኑ ነገሮች ስለሆኑ ኤክስክሪት እንዳይሆኑ ምን ይሆናሉ ማለት ነው በአክቲቭ ቱቡላር ሪአብዞርፕሽን ምንድነው ሪአብዞርብ ሆነው ወደ ብለድ ስትሪም ይመለሳሉ ማለት ነው። ሌላው ፓሲቭ ቱቡላር ሪአብዞርፕሽን ምንለው ነው passive tubular reabsorption. It is common for many exogenous substance including drugs. እንግዲህ እነዚህ ደግሞ ለኤክሶጂነስ እንቅድም ምንድነው active tubular reabsorption mostly for endogenous substance ብለናል። ለምሳሌ ኤሌክትሮላይት ግሉኮስ and vitamins እነዚህ passive tubular reabsorption ደግሞ it is common for many exogenous substance including drugs. The driving force is concentration gradient which is due to the reabsorption of water, sodium and inorganic anions. እንግዲህ due to concentration gradient ነው water and electrolyte reabsorb በሚሆንበት ሰዓት መድኃኒቶች በዛ ሰዓት ምንድነው አብሮ from area of higher concentration to area of low concentration ምን ያደርጋሉ ማለት ነው ሙቭ ያደርጋሉ ማለት ነው። ይሄኛው ምንድነው passive tubular reabsorption የምንለው ነው ማለት ነው። passive tubular reabsorption. Many drugs are either weak base or acids and therefore the pH of the filtrate can greatly influence the extent of tubular reabsorption for many drugs. When urine is acidic, weak acid drugs tend to be reabsorbed. እንግዲህ ምንድነው እዚህ ጋር የአዮናይዜሽን እና አንአዮናይዜሽን ፎርም ሲፈጥሩ reabsorb ይሆናሉ ወይ ደግሞ excrete ይሆናሉ ማለት ነው። እዚህ ጋር እንግዲህ when urine is acidic, weak acid drugs tend to be reabsorbed because acid plus acid is unionized form. Unionized form is lipophilic which is easily reabsorbed. Alternatively, when urine is more alkaline ወይ ደግሞ ቤዚክ ሲሆን ማለት ነው ሚዲያው ዩሪን ሽንት ምንድነው ቤዚክ ሲሆን weak base are more extensively reabsorbed ምክንያቱም ቤዝ ፕላስ ቤዝ ምንድነው የሚሆነው አንአዮናይዝድ ነው የሚሆነው። አንአዮናይዝድ ፎርም ደግሞ ምንድነው ሁልጊዜ ሊፒድ ሶሉብል ነው። ሊፒድ ሶሉብል የሆኑ ነገሮች ደግሞ በቀላሉ ሪአብዞርብድ ሊሆኑ ይችላሉ ማለት ነው። እንግዲህ ይሄ ለምን ይጠቅመናል? ኢን ማኔጅመንት ኦፍ ፖይዝኒንግ አንድ ሰው ቢመረዝ በዚህ ሜካኒዝም ይሄንን ትሪት ልናደርገው እንችላለን። ለምሳሌ making the urine more acidic can cause less reabsorption of weak base or enhance excretion. እንግዲህ making urine more acidic ዩሪንን ወይ ደግሞ ሽንትን more acidic በምናደርግበት ሰዓት ለምሳሌ አንድ ሰው ቤዚክ በሆነ መድኃኒት ተመርዞ ቢመጣ ምንድነው የምናደርገው ዩሪንን አሲዲክ እንዲሆን እናደርገዋለን። አሲዲክ ስናደርገው ያ አሲድ ፕላስ ቤዝ ምንድነው የሚሆነው አዮናይዝድ ነው የሚሆነው። አዮናይዝድ ፎርም ደግሞ ዋተር ሶሉብል ወይ ደግሞ አኳስ ሶሉብል ነው እንጂ ሊፒድ ሶሉብል ስላልሆነ በቀላሉ ከሰውነታችን ምን ይሆናል ማለት ነው ኤክስክሪት ይሆናል ማለት ነው። ሪአብዞርብ አይሆንም ማለት ነው። ለምሳሌ ደግሞ making the urine more basic can cause less reabsorption of weak acid or enhance excretion. አንድ ሰው ደግሞ በአሲዲክ በሆነ መድኃኒት ተመርዞ ቢመጣ ዩሪን ሚዲያውን ምንድነው የምናደርገው ቤዚክ ስናደርገው ቤዝ ፕላስ አሲድ ምንድነው የሚሆነው አዮናይዝድ የሚሆነው። አዮናይዝድ ደግሞ ሁሉ ጊዜ ምንድነው አኳስ ሶሉብል ናቸው። አኳስ ሶሉብል ስለሆኑ በቀላሉ ሪአብዞርብ አይሆኑም። ምንድነው የሚሆኑት ኤክስክሬት ሆነው ከሰውነታችን ይወጣሉ ማለት ነው። በዚህ ሜካኒዝም ፖይዝን ማኔጅ ማድረግ እንችላለን ማለት ነው። In the case of the drug overdose, it is possible to increase the excretion of some drug by suitable adjustment of urine pH. አሁን ያልነው ነው ማለት ነው። For example, in case of phenobarbital, which is a weak acid overdose, it may be possible to increase drug excretion by making the urine more alkaline. እንግዲህ ይሄ አሲዲክ ስለሆነ ምንድነው የምናደርገው ቤዚክ እናደርገዋለን። ዩሪን ሚዲያውን ምን ያደርጋል አዮናይዝድ ነው የሚሆነው። ያ አዮናይዝድ የሆነው ደግሞ
ኤክስክሪት ሆኖ ከሰውነታችን ይወጣል ማለት ነው። እንግዲህ በምንድነው እዚህ ጋር አልካላይን የምናደርገው ሶዲየም ባይካርቦኔትን በአድሚኒስተር ስናደርግ ዩሪን ሚዲያው ምን ይሆናል? አልካላይን ይሆናል። ስለዚህ ፌኖባርቢቶን አሲዲክ ድረግ ነው። ዩሪን ሚዲያው ምን አድርገናል? አልካላይን ወይ ደግሞ ቤዚክ አድርገናል። ስለዚህ አሲድ ፕላስ ቤዝ ምንድነው የሚፈጥረው? አዮናይዝድ ነው የሚሆነው። አዮናይዝድ ድረግ ኢዝ water soluble or aqueous soluble, so easily excreted from the body. እንግዲህ ነን ሬናል ኤክስክሪሽን ከምንላቸው ውስጥ እንግዲህ አንዱ ምንድነው? ባይለሪ ኤክስክሪሽን። Biliary excretion is involves active secretion of drug molecule or their metabolites from hepatocyte into the bile. እንግዲህ መድኃኒት እንግዲህ በሊቨር አማካኝነት ወደ ባይል ይሄዳል። ወደ ባይል ኤክስክሪት ከሆነ በኋላ እዛ drug in the bile enters the gastrointestinal tract after storage in the gallbladder. እንግዲህ ሐሞት ከረጢት የምንለው ውስጥ ማለት ነው። እዛ ጋር ስቶርድ ከሆነ በኋላ ወደ ምንድነው? ወደ gastrointestinal ወደ እዛ ይሄ ሙቭ ያደርጋል። it may then be excreted from the body by the stool. እንግዲህ በዛ በኋላ በሰገራ በኩል ምን ሊሆን ይችላል ማለት ነው? ኤክስክሪት ሊሆን ይችላል ማለት ነው። ሞስትሊ እነዚህ በግሎሜሩላር ፊልትሬሽን ፊልተርድ ላይ ሊሆኑ ያልቻሉ ላርጅ ሞለኪውላር ሳይዝ ያላቸው በምንድነው? በባይለሪ ኤክስክሪሽን ኤክስክሪት ይሆናሉ ማለት ነው። እነዚህ በጋስትሮኢንተስታይናል ኤክስክሪሽን ማለት ነው። ስሩ ስቱል በሰገራ በኩል ሊወገዱ ይችላሉ ማለት ነው። A drug excreted in the bile may be reabsorbed from the gastrointestinal tract or a drug conjugate may be hydrolyzed by gut bacteria. እንግዲህ hydrolyzed ይሆን በገት ወይ ደግሞ በአንጀታችን ውስጥ ባሉ ባክቴሪያዎች እንደምን ይሆናል ማለት ነው። ይሄ ወደ ባይለሪ ኤክስክሪት ያደረገው መድኃኒት ሃይድሮላይዝድ ይሆንና ምን ያ ነገር ኦሪጂናል ድረጉ ላይብሬት ይሆናል። እንደገና እንትን ይላል ማለት ነው። እንደገና ምን ይሆናል? ወደ ሰውነታችን ወደ ሲስተሚክ ሰርኩሌሽን ሪአብዞርብ ይሆናል። ይሄ ሂደት ምንድነው የሚያደርገው ማለት ነው? ፕሮሎንግ ዱሬሽን ኦፍ አክሽን እንዲኖረው ያደርጋል ማለት ነው። መድኃኒት ለረጅም ጊዜ ሰውነታችን ውስጥ እንዲቆይ ያደርጋል ማለት ነው። such recycling or intrahepatic cycle or circulation may continue until the drug either undergo metabolic change in the liver or excreted by the kidney or both. እንግዲህ ይሄ ሳይክል ማለት ነው። ኢንትሮሄፓቲክ ሳይክል ኦር ሰርኩሌሽን እስከመቼ ይቀጥላል? ያ መድኃኒት ምንድነው? ሜታቦሊክ ቼንጅ ፈጥሮ ከሰውነታችን እስኪወገድ ድረስ ወይ በኪድኒ ወይ ደግሞ በባይለሪ ኤክስክሪሽን እስኪወገድ ድረስ ይቀጥላል ማለት ነው። ይሄ ሳይክል ማለት ነው። Such intrahepatic recycling may prolong significantly the presence of drug or toxin and it is effect within the body prior to elimination. እንግዲህ ከሰውነታችን ሳይወገድ ያ መድኃኒት ለረጅም ጊዜ ሰውነታችን ውስጥ እንዲቆይ ምን ያደርገዋል ማለት ነው? እንዲቆይ ያደርገዋል ማለት ነው። ይሄ intrahepatic recycling የምንለው ማለት ነው። Orally administered activated charcoal have been used clinically to interrupt intrahepatic cycling and trap drugs in the gastrointestinal tract. እንግዲህ ኢንትሮሄፓቲክ ሳይክሊንግ እንዳይኖር እነዚህ ለምሳሌ ቶክሲን ነገሮች ለረጅም ጊዜ ሰውነታችን ውስጥ እንዳይቆዩ አክቲቬትድ ቻርኮልን አድሚኒስተር በማድረግ እዛ ጋር ትራፕ ልናደርገው አብዞርብ ልናደርገው እንችላለን ማለት ነው። ያ ሳይክል እንዳይቀጥል ልናደርግ እንችላለን ከሰውነታችን በቀላሉ ኤክስክሪት እንዲሆን ማለት ነው። ኮሌስታቲክ ዲዚዝ ስቴትስ in which normal bile flow is reduced. እነዚህ ኮሌስታቲክ ዲዚዝ እንግዲህ ኮሊሊታይሲስ ምን ነው? ለምሳሌ ኢንፍላሜሽን ኦፍ the gallbladder እነዚህ አይነት ችግሮች ሲኖሩ የሐሞት ከረጢት ኢንፌክሽን ማለት ነው። in which normal bile flow is reduced. normal bile flow በሚቀንስበት ሰዓት will influence drug elimination by this route resulting in increased risk of drug toxicity. እንግዲህ በቀላሉ በዚህ መንገድ ምንድነው መድኃኒት ኤክስክሪት ላይሆን ይችላል ማለት ነው። በዚህ ይሄ ዲዚዝ ኦፍ ኮሌስታቲክ ዲዚዝ ሲኖር ማለት ነውና ስለዚህ በቀላሉ ደግሞ በዚህ ኤክስክሪት አላልሆነም ማለት ምን ሊሆን ይችላል ማለት ነው? ቶክሲሲቲ ሊጨምር ይችላል ማለት ነው። ምክንያቱም መድኃኒቱ በቀላሉ ከሰውነታችን ኤክስክሪት ስለማይሆን ማለት ነው። ሌላው pulmonary excretion gases and other volatile substances such as general anesthetics that enter the body primarily through the respiratory tract can be expected to be excreted by this route. እንግዲህ ጋዜስ የሆኑ volatile substances ብዙ ጊዜ ምንድነው በpulmonary
ኤክስክሪት ይሆናሉ ማለት ነው ከሰውነታችን ይወጣሉ ማለት ነው none specialized transport system are involved in the loss of substance in expired air simple diffusion across the cell membrane is predominant እንግዲህ simply በምንድነው simple diffusion mechanism ነው ማለት ነው ከሰውነታችን የሚወጣው ማለት ነው በፐልሞናሪ ኤክስክሪሽን በሳምባችን በኩል ማለት ነው እንግዲህ ኤክስክሪት ይሆናል ማለት ነው መድኃኒት በአየር መልክ ማለት ነው the rate of loss of gas is not constant it depends on the rate of respiration and pulmonary blood flow እንግዲህ rate of loss of gas is not constant ስንል እዚህ ጋር ምንድነው ሬቱ ኮንስታንት አይደለም በምን አይነት መልኩ በይሄን አይል መጠን ኤክስክሪት ያደርጋል ይሄን አይል መጠን ኤክስክሪት ያደረገ ለማለት ምንድነው ሬት ኦፍ ሪስፓይሬሽን ወሳኝ ነው እንደገና ፐልሞናሪ ብለድ ፍሎ ወሳኝ ነው ማለት ነው ሞር ብለድ ፍሎ ካለ ምንድነው የሚሆነው ሞር ኤክስክሪሽን ሊሆን ይችላል ማለት ነው ፐልሞናሪ ኤክስክሪሽን ይኖራል ማለት ነው ሞር ፐልሞናሪ ብለድ ፍሎ ካለ ግን እንደዛውም ሬት ኦፍ ሪስፓይሬሽኑ መተንፈስ ቶሎ ቶሎ የሚተነፍስ አይነት ከሆነ ያ ሰው ሞር ምን ያደርጋል ማለት ነው ኤክስክሪት ያደርጋል ማለት ነው መድኃኒቱን ማለት ነው the degree of solubility of gas in the blood also will affect the rate of gas loss እንግዲህ degree of solubility of the gas in the blood ያ ጋዝ በደም ውስጥ ሶሉብል የመሆን መጠኑ ወይ ደግሞ እንትኑ affect rate of gas loss ከሰውነታችን የሚወጣውን ጋዝ ምንድነው አፌክት ያደርግ ይችላል ለምሳሌ gases such as nitrous oxide which are not very soluble in the blood will be excreted rapidly በቀላሉ በደም ውስጥ የማይሟማ ለምሳሌ እንደ nitrous oxide ብንወስድ ምን ይሆናል ማለት ነው በቀላሉ በደም ውስጥ ስለማይሟማ it will be excreted rapidly ከሰውነታችን በቀላሉ ወይ ደግሞ ቶሎ ኤክስክሪት ይሆናል ማለት ነው ለምሳሌ ደግሞ ኢታኖልን እንውሰድ ኢታኖል which has relatively high blood gas solubility is excreted very slowly by the lung ይሄ ደግሞ ኢታኖል ደግሞ very high blood gas solubility ስላለው very slow excretion ነው የሚኖረው ማለት ነው ከሰውነታችን የሚወጣው slowly ነው ማለት ነው ኤክስክሪት የሚያደርገው salivary excretion ስንል እንግዲህ በምራቅ በኩል ነው እንግዲህ ኤክስክሪት የሚሆነው the pH of saliva varies from 5.8 to 8.4 እንግዲህ pH of saliva እንግዲህ በዚህ መሃል የሚገኝ ሲሆን unionized lipid soluble drug are excreted passively unionized የሆነ ማለት ነው unionized የሆነ lipid soluble የሆነ ማለት በቀላሉ ፓስ ያደርጋል ማለት ነው በዚህ በሰላይቫ ኤክስክሪት ይሆናል ማለት ነው the bitter taste in the mouth of the patient is indication of drug excreted እንግዲህ አንዳንዴ መድኃኒት ወስደን አፋችን ወይ ደግሞ ምራቃችን የሚመረን ለምሳሌ ኤግዛምፕል ብንወስድ ሜትሮንዳዞልን ስንወስድ ወይ ደግሞ ቲኒዳዞልን ስንወስድ ምንድነው የሚሆነው ብዙ ጊዜ ሳሊቨሪ ኤክስክሪሽን ስላለው ሜታሊክ ቴስት የሚሆን ሳይድ ኢፌክት እናያለን ማለት ነው አፋችን ይመረናል ምንም ጣዕም ያለው ነገር ምግብ ብንወስድ የተለያየ ነገር ብንወስድ ምንድነው ምራቃችን የሆነ ሜታል የሆነ ቴስት የሚያሳየው አይነት ምንድን እንለዋለን ሳሊቨሪ ኤክስክሪት ሲያደርግ ነው ማለት ነው ያ መድኃኒት በምራቅ በኩል ኤክስክሪት ሲያደርግ ነው ማለት ነው some basic drugs inhibit saliva secretion እንግዲህ አንዳንድ ቤዚክ የሆኑ መድኃኒቶች ምንድነው ሳላይቫ ወይ ደግሞ የምራቅ ምርትን ይቀንሳሉና ምን ሊያስከትሉ ይችላሉ ማለት ነው responsible for mouth dryness ለአፍ ድርቀት ሊያጋልጡ ይችላሉ ማለት ነው ምክንያቱም saliva excretes በመሆናቸው ማለት ነው compounds excreted in the saliva are for example caffeine በሳላይቫ በምራቅ በኩል ምን ይሆናል ኤክስክሪት ይሆናል ፌናይቶይን ብንወስድ ቴዮፌሊን ብንወስድ እንደቀደሙ ያልኳቸው ቲኒዳዞል ሜትሮንዳዞል እነዚህ በምራቅ በኩል ምን ሊሆኑ ይችላሉ ኤክስክሪት ይሆናሉ ማለት ነው mammary excretions እንግዲህ excretion of drug through breast milk በእናቶች በኩል ኤክስክሪት የሚያደርጉ አይነቶች ናቸው pH of the milk varies from 6.4 to 7.6 free unionized and lipid soluble drug diffuse passively free
unionized and lipid soluble drug are diffused passively እንግዲህ unionized የሆነና እንደገና lipid soluble የሆኑ መድኃኒቶች በቀላሉ ምን ያደርጋሉ ማለት ነው diffuse ያደርጋሉ ወደ breast milk highly plasma protein bound drug like diazepam is less secreted in the milk እነዚህ high plasma protein binding capacity ያላቸው ደግሞ በትንሹ ነው ወደ ምንድነው ወደ እናት ጡት እንትን የሚያደርጉት ማለት ነው ሙቭ የሚያደርጉት በትንሹ ነው ማለት ምክንያቱም ዲስትሪቢዩሽናቸው ሎ ነው ምክንያቱም highly plasma protein binding የሆኑ መድኃኒቶች ዲስትሪቢዩሽናቸው ምንድነው ሎ ነው amount of drug excreted in the milk is less than 1% and fraction consumed by infant is too less to produce toxic effect amount of drug excreted in the milk is less than 1% ከ1% በታች ነው ብዙ ጊዜ መድኃኒቶች ወደ ናጡት የሚያልፉት እነዚህ fraction of consumed by infant too less to produce toxic effect ለማምጣት በጣም ሎ ነው ማለት ነው some potent drug like barbiturates and morphine may induce toxicity እነዚህ barbiturates morphine እነዚህ ሁሉ ወደ breast milk ሙቭ በሚያደርጉበት ሰዓት ኢንፋንት ላይ ወይ ደግሞ ህፃኑ ላይ ችግር ሊያመጡ ይችላሉ ማለት ነው ስኪን ኤክስክሬሽንስ እንግዲህ በቆዳ በኩል ማለት ነው በቆዳ በኩል ወይ ደግሞ በላብ በኩል ሲወጣ drugs excreted through skin via sweat በላብ በኩል ማለት ነው slow pH partition hypothesis excretion of drugs through skin may lead to urticaria and dermatitis እንግዲህ በቆዳችን በኩል ኤክስክሪት የሚሆኑ መድኃኒቶች ብዙ ጊዜ ምንድነው urticaria እነዚህ allergic reaction አይነት dermatitis አይነት የማሳከክ ስሜት ነገር እንደዚህ አይነት ነገሮች ሊያስከስቱ ይችላሉ ማለት ነው compounds like benzoic acid salicylic acid alcohol and heavy metals like lead mercury and arsenic are excreted in the sweat እንግዲህ እነዚህ መሰሉ benzoic acid salicylic acid alcohol heavy metals ምንላቸው like lead mercury arsenic እነዚህ በላብ በኩል ምን ይሆናሉ ማለት ነው ኤክስክሪት ይሆናሉ ማለት ነው pH of the urine እንግዲህ የዩሪን pH ምንድነው it varies between 4.5 to 7.5 it is slightly ምንድነው slightly acidic ነው ማለት ነው urine pH ማለት ነው it depends on diet በምንበላው ምግብ ላይ ዲፔንድ ይሆናል drugs በወሰድነው መድኃኒት ላይ ዲፔንድ ይሆናል and pathophysiology of the patient ወይ ደግሞ ለምሳሌ ያጋጠመው በሽታ የሆነ በሽታ አጋጥሞትም ከሆነ በዛ ላይ ዲፔንድ ሆኖ የዩሪን pH ምን ያደርጋል ማለት ነው ፍላክቹዌት ሊያደርግ ይችላል ማለት ነው ግን ስላይትሊ ምንድነው አሲዲክ ነው ማለት ነው ዩሪን pH ለምሳሌ አሴታዞላማይድ and antacid produce alkaline urine እንግዲህ ቤዚክ ያደርጉታል ማለት ነው ሜዲያውን እነዚህ አሴታዞላማይድ which is diuretic drug antacids እነዚህ ምንድነው ያደርጉት ዩሪን pHን አልካላይን ያደርጉታል ማለት ነው while ascorbic acid make it acidic ascorbic acid ደግሞ ምንድነው ሚዲያውን አሲዲክ ነው የሚያደርገው ማለት ነው ይሄ ሰው ይሄን መድኃኒት ቢወስድ ይሄን የሚከሰተው ማለት ነው IV infusion of sodium and ammonium chloride used in the treatment of acid base imbalance shows alteration in the urine pH እንግዲህ የአሲድ ቤዝ ኢምባላንስን ትሪት ለማድረግ የምንሰጠው ለአይቪ ኢንፊውዥን ላይክ ሶዲየም እና አሞኒየም ክሎራይድ ምንድነው ሊያደርግ ይችላል ዩሪን pHን አልተር ሊያደርግ ይችላል ማለት ነው ፋክተርስ አፌክቲንግ ሬናል ኤክስክሪሽን እንግዲህ ሬናል ኤክስክሪሽንን አፌክት ሊያደርጉ የሚችሉ ፋክተሮች አሉ አንደኛ ፊዚኮ ኬሚካል ፕሮፐርቲ ኦፍ ዘ ድረግ distribution and binding characteristic of the drug urine pH blood flow to the kidney biological factors drug interaction disease state እነዚህ ሁሉ ምን ሊያደርጉ ይችላሉ ሬናል ኤክስክሪሽንን ምን ሊያደርጉ ይችላሉ አፌክት ሊያደርጉ ይችላሉ ማለት ነው አንደኛውን ለምሳሌ በስናይ ፊዚኮ ኬሚካል ፕሮፐርቲ ኦፍ ዘ ድረግ ስንል molecular size ስናይ drug with molecular weight less than 300 Dalton and water soluble are excreted in the kidney ሳይዝ ማተር ያደርጋል ማለት ነው ኤክስክሪት ለማድረግ ማለት ነው አንድ መድኃኒት በሬናል ኤክስክሪሽን ለማድረግ ሳይዝ ማተር ያደርጋል ማለት ነው distribution and binding characteristic of the drugs that are bound to the plasma protein behave as a micromolecules and cannot be filtered through the glomerulus እንግዲህ ባውንድ ያደረገ መድኃኒት ምንድነው እንደ ማይክሮሞሌኩልስ ይቆጠራልና ማይክሮ ላርጅ ፓርቲክል ሳይዝ ማለት ነው በቀላሉ በግሎሜሩለስ ፊልተርድ አይሆንም ማለት ነው
only unbound or free drugs appear in the glomerular filtration እንግዲህ unbound ያደረገው በፍሪ ፎርም የሚገኘው መድኃኒት ብቻ ነው ማለት ነው ምን ሊሆን የሚችለው በግሎሜሩለስ ፊልተርድ ሊሆን የሚችለው ማለት ነው ይሄ ስለዚህ ዲስትሪቢዩሽን እና ባይንዲንግ ካራክተሪስቲክ ኦፍ ድረግ ምን ሊያደርግ ይችላል አፌክት ሊያደርግ ይችላል ማለት ነው ሬናል ኤክስክሪሽንን ሌላው ባዮሎጂካል ፋክተርስ የምንላቸው ኤጅ ሴክስ ስፔሺስ ስትሬን ዲፈረንስ ኢትስ alter the excretion of the drug ለምሳሌ ሴክስ እንወስድ renal excretion is 10% lower in female than male በ10% ይቀንሳል ከሰው ከወንድ አንፃር ስናነጻጽረው የሴቶች renal excretion በ10% ያንሳል ከወንዶች ማለት ነው ኤጅ ስንመለከት እድሜን the renal excretion in the newborn is 30 to 40% less in comparison to adult አንድ አዋቂ ጋር ስናወዳድረው የህፃናቶች ከ30 እስከ 40% ያንሳል ማለት ነው ከአዋቂ old age የሸመገሉ ሰዎችን ወይ ደግሞ በእድሜ የገፉ ሰዎችን ስናይ the glomerular filtration rate is reduced and tubular function is altered glomerular filtration ምንድነው የሚሆነው reduced ይሆናል ማለት ነው እድሜ በሄደ ቁጥር እንደገና ደግሞ tubular function is altered ቱቡላቸው ራሱ function ምንድነው easily secrete አያደርግም easily reabsorb አያደርግም በዛ ሰዓት እየደከመ በሚወጣበት ሰዓት it's also matter age also matter old age that affect renal excretion ሌላው drug interaction renal clearance of the drug is highly bound renal clearance of drug highly bound to the plasma protein is increased after it is displaced with other drug እንግዲህ አንድ highly bound የሆነ መድኃኒት displaced በሚደረግበት ሰዓት ምንድነው renal excretion ሊጨምር ይችላል ማለት ነው displaced ሲደረግ ምንድነው በፍሪ ፎርም ይገኛል በፍሪ ፎርም የተገኘ መድኃኒት ምንድነው ሊሆን ይችላል ግሎሜሩላሊ ፊልተርድ ይሆናል ፊልተርድ ከሆነ በኋላ ምንድነው ኤክስክሪት ሊሆን ይችላል ማለት ነው ከሰውነታችን ሊወጣ ይችላል ማለት ነው ሌላው alkalization of urine with a citrate and bicarbonate promote excretion of acidic drug እንግዲህ alkalization ወይ ደግሞ ቤዚክስ እናደርገው ዩሪን ሚዲያን ምን ሊያደርግ ይችላል ማለት ነው እነዚህ citrates or bicarbonate ምን ሊሆን ይችላሉ promote excretion of acid drug acidic drugs በቀላሉ ምን ሊሆን ይችላሉ ከሰውነታችን ምን እንዲሆኑ ይወገዱ ይችላሉ ምክንያቱም ዩሪን ሚዲያን ምን አድርገናል አልካላይዝ ወይ ደግሞ ቤዚክ ሚዲያ ስናደርገው ቤዚክ ቤዝ ፕላስ አሲድ ምንድነው የሚሆነው አዮናይዝድ የሚሆነው አዮናይዝድ የሆነ መድኃኒት ደግሞ ምንድነው aqueous soluble ነው ስለዚህ reabsorb ሊያደርግ ይችላል ምን ያደርጋል excrete ያደርጋል ማለት ነው disease states ስናይ renal dysfunction እንግዲህ renal dysfunction kidney problem ያለበት ሰው greatly impairs the elimination of drug especially those that are primarily excreted by the kidney primarily በኪድኒ በኩል በኩላሊት በኩል ኤክስክሪት የሚሆኑ መድኃኒቶችን አፌክት ያደርጋል kidney dysfunction ካለበት አንድ ሰው kidney problem ካለበት some of the cause of renal failure is blood pressure diabetes pyelonephritis እነዚህ kidney infection እነዚህ blood pressure ካለ ያለበት ሰው ስኳር ያለበት ሰው ምን ሊሆን ይችላል renal dysfunction ሊያጋጥመው ይችላል ማለት ነው kidney failure ሊያጋጥመው ይችላል ወይ ደግሞ ኩላሊት failure of kidney ሊያጋጥመው ይችላል ማለት ነው ስለዚህ መድኃኒት በቀላሉ ኤክስክሪት ላይ ያደርግ ይችላል ማለት ነው እንደዚህ ያሰው ሌላኛው uremia characterized by impaired glomerular filtration rate uremia እንግዲህ በምን characterized ይሆናል disease state impaired glomerular filtration rate ምን ያደርጋል impair ያደርጋል ወይ ደግሞ affect ያደርጋል ማለት ነው accumulation of the fluid and the protein metabolites also impairs the excretion of the drug half life is increased resulting drug accumulation and increased toxicity እንግዲህ glomerular filtration decrease አደረገ ማለት መድኃኒት ከሰውነታችን ውስጥ ምን ያደርጋል በቀላሉ ኤክስክሪት አያደርግም ማለት ነው ኤክስክሪት ያላደረገ መድኃኒት ደግሞ ምንድነው ፕላዝማ ውስጥ ፍሪ ፎርም ይገኛል ፍሪ ፎርም ደግሞ መድኃኒት በረጅም ጊዜ ሰውነታችን ሲቆይ ምን ሊያስከስት ይችላል ማለት ነው ቶክሲሲቲ ሊያስከስት ይችላል ማለት ነው እንግዲህ የዛሬውን ትምህርታችንን በዚህ ያበቃን በሚቀጥለው ደግሞ በሌላ ትምህርት እስክንገናኝ በሰላም ቆዩልኝ አመሰግናለሁ